ባለፈው ክፍል ላይ ሌቦች የብራዚልን ማዕከላዊ ባንክ አንደርግራውንድ ካዝና የደህንነት ስርዓቶችን በተመለከተ እንዴት አድርገው መረጃዎችን እንዳገኙ አይተናል። ሌላው ደግሞ በፖርቶ አሌግሬ ከተማ ውስጥ ባንሪሶል በተባለ ትልቅ ባንክ ላይ ሊካሄድ የነበረውን ዘረፋ ፖሊሶች እንዴት አድርገው የሌቦችን እቅድ እንዳፈረሱባቸው አይተናል። በአሁኑ ክፍል ደግሞ በተቀሩት ክስተቶች ምን እንደሚፈጠር እናያለን። ስለዚህ እስከ መጨረሻ ድረስ አብራችሁን ቆዩ። አሁን የ2008 ዓመተ ምህረት ጅማሬዎች ላይ ደርሰናል። ይህን ሰው አስታውሳችሁት? ባለ ኮፍያው ቤቱ በስሙ የተመዘገበው ሰው ነው። ይህ ሰው በንግድ ሰነዶች ላይ ስሙ ፓውሎ ሴርጂዮ ነበር። በእርግጥም ይህ ስም ፌክ ነው። በኋላ ላይ ፖሊሶች ትክክለኛ ስሙ ቤሎ ሆሪዞንቴ መሆኑን አውቀዋል። ፖሊሶችም እሱን መከታተል ችለው የሆነ አንድ መኪና የሚያከራይ ድርጅት ጋር በቁጥጥር ስር አዋሉት። ከድርጅቱ ህንፃ እየወጣ ያለ ሄዱለትና እኛ ፖሊሶች ነን በቁጥጥር ስር ውለሃል አሉት። ነገር ግን እሱ ያሳየው ምላሽ ያልተጠበቀ ነው። አላመናቸውም። ፖሊሶች ኖርማል ልብስ ነበር የለበሱት። ባጃቸውን አሳይተውት ለራሱ ሊያምናቸው አልቻለም። ከዛ እየጠለፉኝ ነው በማለት መጮህ ጀመረ። እነሱም እኛ የፌዴራል ፖሊስ ነን፣ እየጠለፍንህ አይደለም እያሰርንህ ነው። ምን ነክቶ ሆኖ ለምንድን ነው የምትጮኸው አሉት። እሱ ግን መቃወሙን ቀጠለ። ስለዚህ እሱን ወደ መኪና ለማስገባት አስቸጋሪ ሂደት ነበር። ነገር ግን መጨረሻ ላይ ተረጋጋና በእርግጥም እነዚህ ሰዎች ፖሊስ መሆናቸውን አስተዋለ። በኋላ ላይ ፖሊስ ጣቢያ ወስዶ እሱ ጋር ከመረመሩ በኋላ ለዚህ ምላሽ ምክንያቱ ምን እንደሆነ አወቁ። ግን ከዛ በፊት ኮፍያ ለብሰህ እንዴት መታወቂያ ልታወጣ ቻልክ አሉት። በዚህ ነገር በጣም ተገርሞ ነበር። መልሱም የነበረው በቀላሉ እንዳጭበረበረ ነው። ጉዳዩ ትንሽ ገንዘብ አስከፍሎኛል፣ ነገር ግን በመጨረሻም ተሳክቶልኛል አላቸው። ከዛ በኋላ ስላሳየው ምላሽ ምክንያቱን ነገራቸው። ከዚህ በፊት በማዕከላዊ ባንኩ ዘረፋ የተነሳ ሁለት ጊዜ መጠለፉን ተናገረ። ጠላፊዎችም ሁልጊዜ ፖሊስ ነን ይላሉ። እሱም እንዲለቁት ብሎ ብዙ ገንዘብ ይከፍላቸው ነበር። እንደውም ከነዚህ ጠላፊዎች ውስጥ በአንዱ ላይ በጥይት መመታቱን ተናግሯል። እናም የባንኩ ሌቦች ከወንጀለኞች ዓለም ውስጥ በበርካታ ጋንጎች እየተፈለጉ ነበር። ሁሉም አይናቸው የነሱ ገንዘብ ላይ ነው። ከዚህ በኋላም ይሄ ነገር በሌሎች የሌቦች አባላት ላይ ብዙ ጊዜ ሲደጋገም እናያለን። ማርሊዮ ዶን ፖሊሶች ሲይዙት ከመጨነቁ የተነሳ ምን እንደሆነ ካስታወሳችሁ ያለፉትን 2 ዓመታት በጭንቀት ውስጥ ነበር ይኖረው። ለአንድ ዓመት ተኩል ያህል ጫካ ውስጥ ተደብቆ መኖሩንም ተናግሯል። የነበረው ጭንቀት ፖሊሶች እየፈለጉት ስለሆነ ብቻ አልነበረም፣ በሌሎች ወንጀለኞችና ማፊያዎች ታርጌት ተደርጎ እየተፈለገ ስለነበር ነው። ግዴታ ራሱን መደበቅ ነበረበት። አሁን ወደ ሌላ ተከሳሽ እንሂድ። ይህን ሰው ታውቁታላችሁ፣ ከዚህ በፊት አንስተነዋል። ሞይስዝ ከ53 እስረኛ ጋር ከእስር ቤት ማምለጡን ተናግረናል። ዋሻ በመቆፈር ላይም ልምድ ያለው ሰው ነው። ከማዕከላዊ ባንኩ ዘረፋ በፊት በሳው ፖሎ ከተማ ውስጥ በተካሄደው የባንክ ዘረፋ ላይም ተሳትፎ ነበር። ፖሊሶች እስካሁን ድረስ ከያዛቸው ተከሳሾች ውስጥ አብዛኞቹ ሞይስዝ እንዳመጣቸው ነው የተናገሩት። ማለትም እሱ ነው አብዛኛውን አባል ያሰባሰበው። ከኦፕሬሽኑ ዋና መሪዎች አንዱ ነበር። ፖሊሶችም እሱ ላይ ስፔሻል በሆነ መልኩ እያተኮሩበት ነበር። ነገር ግን ሞይስዝ ብልጥ ነው። እንዴት መደበቅ እንዳለበት ያውቃል። ከፖሊሶችም ለረጅም ጊዜ አመልጦ ቆየ። እስከ 2009 ዓ.ም ድረስ ሊይዙት አልቻሉ። ማለትም የማዕከላዊ ባንኩ ዘረፋ 4 ዓመት ካለፈው በኋላ በመጨረሻም ፖሊሶች በሚስቱ በኩል እሱን መከታተል ቻሉ። እሷን በመከታተል እና የስልክ ደወሎቿን በማዳመጥ ቆዩ። እናም በአንዳንድ ረፍት ቀናቶች ላይ ልጇን አባቱን ለማየት እንደምትወስዱ አወቁ። ፖሊሶችም በሳው ፓውሎ ከተማ ውስጥ በእነዚህ መኖሪያ ህንፃ ውስጥ መኖሩን ተከታትለው ደረሱበት። መኪናውም እዛ መኖሯን አወቁ። ከዛም የእስር ስነ ስርዓቱን ለማካሄድ ሲወስኑ በመጀመሪያ ላይ መኪናው ከህንፃው ስር ባለው የፓርኪንግ ቦታ ላይ መሆኗን አረጋገጡ። ጫጫታ ላለመፍጠርና ሞይስዝ ተጠራጥሮ ለማምለጥ እድል ላለመስጠት ሲባል አደጋ ለመፍጠር ወሰኑ። ከዛ የህንፃውን ዘበኛ ለሞይስዝ ደውሎ ከህንፃው ነዋሪዎች አንዱ ከፓርኪንግ ሲወጣ መኪናውን እንደገጨበት እንዲነግረውና እዚህ ወርዶ ከሰውየው ጋር እንዲግባባ እንዲጠይቀው አዘዙት። በእርግጥም ሞይስዝ ወረደ። ፖሊሶችም በቁጥጥር ካሜሮች እያዩት ነበር። እዚህ ጋር የምታዩት ካለበት ቤት ወጥቶ በኮሪደሩ ተራምዶ ከዛ ሊፍት ውስጥ ገብቶ ያለምንም መጠራጠር እየወረደ ነው። ነገር ግን ልክ አንደርግራውንድ ፓርኪንግ ደርሶ በሩን እንደከፈተው ፊት ለፊቱ በሚያየው የፌዴራል ፖሊስ ወታደሮች ደነገጠ። ከመደንገጡ የተነሳ አላመነም። ከዛ ወዲያውኑ የፌዴራል ፖሊስን በቁጥጥር ስር ውለሃል አሉት። እናም የማዕከላዊ ባንኩን ዘረፋ ለመፈጸም ሲሳተፉ ከነበሩት ታላላቅ ኃላፊዎች ውስጥ አንዱ ወረደ ማለት ነው። ሞይስዝም የረሳችሁ ይመስሎ ነበር፣ 4 ዓመት ሆነን እኮ አላቸው። አለቃውም አይዞ አታስብ፣ መቼ ማንረሳህም አለው። ፖሊስ ኦፕሬሽኑን ከሚመሩት 3 ዋና ሰዎች መካከል አንዱ ነው ብሎ ገልጸዋል። ሁለተኛው ከዚህ በፊት ተናግረናል፣ አሊማው ነው። የፈለገ መልኩን ለመቀየር ቢሞክርም ፖሊሶች ግን እሱንም በቁጥጥር ስር አውለውታል። እሺ፣ ሶስተኛው ሰው ማን ነው? ከዚህ በፊት ፎቶውን አይተናል። ፈርናንዲኖ ብሎ ይጠሩታል። ይህ ሰው በሳው ፓውሎ ውስጥ ታዋቂ ወንጀለኛ ነው።
ፖሊሶች ከዚህ በፊት ስለሱ ያውቁ ነበር። በከተማ ውስጥ ትላልቅ ከተባሉት የአደንዛዥ እጽ አዘዋዋሪዎች አንዱ እንደሆነ ያውቃሉ። እንደ እውነቱ ከሆነ የዚህ ሁሉ ኦፕሬሽን ዋና ፋይናንስ ነበር። ማለትም የማዕከላዊ ባንኩን ዘረፋ ስነ ስርዓት ሁሉንም ወጪ እሱ ነው የሸፈነው። ዘረፋው ኢንቨስትመንት ይጠይቅ ነበር፣ ቤት መከራየት፣ ድርጅት ማስመዝገብ፣ የተለያዩ የመቆፈሪያ ቁሶች፣ ለሌቦች አባላት የሚጠጣና የሚበላ፣ ሌላው ደግሞ መጓጓዣ መኪናዎች፣ የጭነት መኪናዎች፣ ለነሱ ደግሞ ነዳጅ። ጉዳዩ ከመጀመሪያ ጀምሮ ብዙ ገንዘብ ያስፈልገዋል። ፈርናንዲኖ ኦፕሬሽኑን ፋይናንስ ለማድረግ 3 ሚሊዮን የብራዚል ሪያል ከፍሏል። የፖሊስ መረጃ እንደሚያሳየው የተሰረቀው ገንዘብ መቶኛ ከሁሉም የሌቦች አባላት ትልቁ የሱ ነው። የሱ ድርሻ 15% ነበር። ካልኩሌት ስናደርገው እነሱ የሰረቁት 164 ሚሊዮን ሲሆን 15%ቱ ማለትም የሱ ድርሻ 25 ሚሊዮን ሪያል ይሆናል ማለት ነው። በጋንጎች ዓለም ውስጥ አንድ ሰው ይህን ያህል ገንዘብ ሲያገኝ ወዲያውኑ ኢላማ ያደርገዋል። ፈርናንዲኖም ታገተ። ያገቱትም የፖሊስ ልብስ ለብሶ ነበር። በመጀመሪያ ላይ የፖሊስ ልብስ የለበሱ ወይም ሙሰኛ ፖሊሶች መሆናቸውን አልታወቀም። ዋናው ነገር ግን ከጠለፋው በኋላ አጋቾቹ በሚሊዮን የሚቆጠር ገንዘብ ከፈርናንዲኖ ቤተሰብ መጠየቃቸው ነው። ቤተሰቡን ቤዛውን ከፍሏል። ነገር ግን አጋቾች ፈርናንዲኖን አልመለሱ። ፖሊሶችም በኋላ ላይ ሙቶ አገኙት። ፈርናንዲኖ ተገደለ። ይህም አደገኛ የእጽ አዘዋዋሪ የተጽዕኖና የሀብት ሰው ሆኖ ነው። ከዛም በኋላ ላይ ፖሊስ የአጋቾቹን ማንነት ለማወቅ ችሏል። እነሱም ሙሰኛ ፖሊሶች ነበሩ። ማለትም ፖሊሶች ሌባውን ሰረቁት። በምርመራዎች መሰረት በእነዚህ ሙሰኛ ፖሊሶችና በፈርናንዲኖ መካከል ከዚህ በፊት ትውውቅ ነበር። ጠልፎት ከቤተሰቦቹ ገንዘብ ከወሰዱ በኋላ ቢለቁት ኖሮ እንደሚበቀላቸው ያውቁ ነበር። ምክንያቱም ፈርናንዲኖ በሳው ፓውሎ ከተማ ውስጥ ካሉት ወንጀለኞች ከፍተኛ ክፍል ላይ ነው። ቢፈቱት ኖሮ በሰላም እንዲኖሩ አይፈቅድላቸው። ለዛ ሲባል ገደሉት። ገና በተጨማሪም እነሱን ሊያውቋቸው የሚችሉ ከፈርናንዲኖ ጋር ተያያዥነት ያላቸው አንዳንድ ሰዎችን ገለዋል። ማለትም ከኋላቸው ሁሉንም ዱካዎች አጥፍተዋል። ምንም ነገር አልተውም። ስለ ፖሊስ ነው እያወራን ያለ ነው። እቺ ከተማ ውስጥ ፖሊሶች ለራሱ ወንጀለኞች ናቸው። ከሌቦች አባላት መካከል የታገተው ፈርናንዲኖ ብቸኛው አልነበረም። በብዙዎቹ ተመሳሳይ እርግማን ደርሶባቸዋል። ፖሊሶችና ወንጀለኞች እንዲሁም ሙሰኛ ፖሊሶችም ያሳዷቸዋል እና ያሉበት ሁኔታ ከባድ ነበር። በዚህ የተነሳ አብዛኞቹ ሲታሰሩ ደስ ይላቸዋል። ለምሳሌ ይህ ፔድሮ የተባለው ተከሳሽ ከሌቦች ውስጥ አንዱ አባል ነበር። ቤቱ ተቀምጦ እያለ በድንገት የሆኑ ሰዎች መጥተው በሩን አንኳኩ። ከዛ ከፈተና ምን ነው በሰላም ነው ሲል እኛ ፖሊስ ነን፣ ከማዕከላዊ ባንኩ የሰረቅከውን ገንዘብ መልስ አሉት። ፔድሮ ከእነሱ ጋር መግባባት ላይ ሳይደርስ ቤቱን ሰብረው ገቡ። እሱንና ባለቤቱን ደብድበው ቤት ውስጥ ያለውን ሁሉንም ገንዘብ ሰረቁ። ከሚሊየን በላይ የሚሆን ሪያል ሰርቀውታል። በድጋሚ ሙሰኛ ፖሊሶች ከሌቦች ውስጥ አንዱን ዘረፉት። የሚገርመው በድጋሚ እዚህ ሰው ጋር ሌላ ቡድኖች እሱን ለመስረቅ መጡ። እሱም እኔ ምንም የለኝም፣ ከእናንተ በፊት ሌላ ሰዎች መጥተው ሰርቀውኛል አላቸው። እነሱ ግን ደብድበውት ቤቱን ፈትሸው ምንም አላገኙም፣ ወጥተው ሄዱ። እዚህ ጋር ፔድሮ ለፖሊስ እጁን ሰጠ። ሄዶ ለፖሊሶቹ እኔ መኖር አልቻልኩም፣ እስር ቤት ገብቼ ሁሉም ሰው እኔ ምንም እንዳይለኝ ቢያውቁ ይሻላል። ሁልጊዜ የሆኑ ሰዎች እየመጡ ኑሮዬን እያደናቀፉ እኔም በጭንቀት መኖርን ይቀጥላለሁ። እኔ ህይወቴን በዚህ ሁኔታ መኖር አልፈልግም አላቸው። ሌላ የሚገርመው ክስተት ደግሞ ይህ ተከሳሽ አንሴሊሞ ይባላል። በማዕከላዊ ባንክ ዘረፋ ላይ ከተሳተፉት ውስጥ አንዱ ነው። እሱንና ጓደኞቹንም በዚህ ቤት ውስጥ በተለይም በዚህ የውሃ ጉድጓድ ውስጥ ሞተው አገኟቸው። ታስረው ነበር እና አንገታቸው ላይ የመታነቅ ምልክቶች አሉ። በተመሳሳይ መልኩ በዚህ ወንጀል ተከሳሾቹ ሙሰኛ ፖሊሶች ናቸው። ከጉዳዩ ጋር በተያያዘ በቁጥጥር ስር የዋሉት ሙሰኛ ፖሊሶች ብዛት ከወንጀለኞች ጋር እኩል ሊሆን ይችላል። እነዚህ ሙሰኛ ፖሊሶች የተጠርጣሪዎች እያንዳንዱ መረጃ ስለነበራቸው የፈለጉትን ታርጌት አድርገው መከታተል አልከበዳቸውም። የሆነ ጊዜ ደግሞ የፌዴራል ፖሊሶች ከተጠርጣሪዎች ውስጥ የአንዱን ስልክ እያዳመጡ እያለ ስለ እገታ፣ መጥለፍና የመሳሰሉትን ሰምተዋል። አሁንም በድጋሚ አጋቾቹ ከሙሰኛ ፖሊሶች ውስጥ መሆናቸውን አወቁ። ከዛ የእነዚህን ሙሰኛ ፖሊሶች ቁጥር ሲከታተሉ በአንድ ቦታ ላይ እነሱ ባሉበት ፖሊስ ጣቢያ ውስጥ እንዳሉ አወቁ። አስቡት፣ ይህ ማለት የስልክ መስመር ጠልፈው የሚሰሙት ፖሊሶች ከሙሰኛ ፖሊሶች ጋር አንድ ጣቢያ ውስጥ ነው ያሉት። ሙሰኛ ፖሊሶች ደግሞ ከወንጀለኞች ጋር ተደዋውለው ስለ ገንዘቡ የሚስማሙት ከዚህ ጣቢያ ነው። ከዛ የፌዴራል ፖሊስም እነዚህ ሙሰኛ ፖሊሶች ጋር ሄዶ እዛው ፖሊስ ጣቢያ ውስጥ አሰሯቸው። የብራዚል ማዕከላዊ ባንክ ዘረፋ በዚች ሀገር ከተከሰሱት አስገራሚ ጉዳዮች ውስጥ አንዱ ነው። የእሱ ተጽዕኖ በከፍተኛ መጠን ስርቆት ላይ ብቻ የተገደበ አልነበረም። ተጽዕኖ ብዙ ቁጥር ያላቸው ጉዳዮች፣ ወንጀሎች እና እገታዎች ድረስ ዘልቋል። ይሁን እንጂ ብዙ ወንጀለኞች ወደዚህ አይነት ተግባር እንዲገቡ አድርጓል። የመሬት ስር የባንክ ዘረፋዎች ፋሽን ሆኗል። ፖሊሶችም በየአመቱ ከአስር በላይ ዋሻዎች ማግኘት ጀመሩ። ከእነዚህ ውስጥ የተወሰኑት ገና ሳይከሰቱ ይደርሱባቸዋል፣ የተወሰኑት ደግሞ ሳይደርሱ በፊት ይከሰታሉ። ሳይከሰቱ በፊት ከደረሱባቸው ውስጥ አንዱ ላይ ለመስረቅ ያቀዱት 1 ቢሊዮን የብራዚል ሪያል ነበር። ማለትም ይህ ቅድ ቢሳካ በታሪክ ውስጥ ትልቁ ስርቆት ይሆናል። እንደተለመደው ሌቦቹ ቤት ውስጥ ሆኖ ዋሻውን መቆፈር ላይ ነበሩ። በአሁኑ ጊዜ ግን ምንም አይነት ትኩረት ላለመሳብ ሲባል
ከባንኩ በጣም የሚርቅ ቤት ነበር ያዙት። ርቀቱ 500 ሜትር ይደርሳል፣ ማለትም ግማሽ ኪሎ ሜትር የሚደርስ ዋሻ ሊቆፍሩ ነው። ይህ በእነዚህ ስራዎች ታሪክ ውስጥ ረጅሙ ዋሻ ነበር። ሐሳባቸው ባንኮ ዶ ብራዚል ነው። ፊት ለፊታቸው የምትመለከቱት ክብ ባንክ፣ ይህ በብራዚል የገንዘብ ማከፋፈያ ማዕከል ነው። ለሌሎች ባንኮች ገንዘብ የሚያከፋፍለው ይሄ ባንክ ነው። ይሄ ባንክ በውስጡ 5 ትላልቅ ካዝናዎች ይዟል። እነዚህ ካዝናዎችም መሬት ስር ነው የሚገኙት። እያንዳንዱ ካዝና ደግሞ በትንሹ 1 ቢሊዮን የብራዚል ሪያል በውስጡ አለ። ሌቦቹ ዋሻውን እየቆፈሩ በጣም ረጅም ርቀት ሄዱ። በመጨረሻም ባንኩ ስር ደርሰው ከባንኩ ታች እየቆፈሩ ያለ በሚያሳዝን ሁኔታ የባንኩ ወለል መሰንጠቅ ጀመረ። ባንኩን የገነባው ኮንትራክተር ሰነፍ በመሆኑ ምክንያት እነዚህ ምስኪን ሰዎች ተነቃባቸው። አሁን ሳንጨርስ በፊት የጉዳዩን ውጤት ጠቅለል አድርገን እንውሰድ። ፖሊስ ጉዳዩን ሙሉ በሙሉ ፈቶታል። ምንም አይነት ድብቅ ገጽታዎች አልቀሩም። የወንጀለኞቹን ኔትወርክ በማግኘታቸው ብዙዎቹን በቁጥጥር ስር ያዋሉ ሲሆን ከነዚህም ውስጥ የሞቱም አሉ። ከነሱ ውስጥ እስከ ዛሬ ድረስ ያልያዙት አንድ ሰው ብቻ ነው። ጆቪና የሚባል ሰው ነው። ማምለጥ የቻለው ብቸኛው ሰው እሱ ነው። የተቀሩት ግን ተይዘዋል ወይም እጣ ፈንታቸውን አውቀናል። ከዚህ ውጪ ደግሞ በገንዘቡ ጉዳይ ፖሊሶች በአጠቃላይ 34 ሚሊዮን ሪያል የሚሆን የተሰረቀውን ገንዘብ አስመልሰዋል። በእርግጥ በተሰረቀው አንጻር ትንሽ መጠን ነው። ነገር ግን ምንም ማድረግ አልቻሉ። ሌቦቹ አብዛኛውን ገንዘብ አጥፍተውታል። ቤትና የተለያዩ ንብረቶችን በዝቅተኛ ዋጋ እየገዙ አስቀምጠዋል። በዚህ ሂደት ብዙ ገንዘብ ጠፍቷል። አብዛኛው ተከሳሽ በስርቆት ብቻ ቢፈረድባቸው ኖሮ ምናልባት እስር ቤት ውስጥ ትንሽ ጊዜ ቆይቶ ይወጡ ነበር። ምክንያቱም ከዚህ በፊት እንደተባባልነው በብራዚል ውስጥ የስርቆት ቅጣት የተቃለለ ነው። ነገር ግን ከስርቆት የበለጠ ጠንካራ ክሶች ተብሎ በሚቆጠሩት በመኒ ላውንደሪንግ ክሶች ላይ ተፈርዶባቸዋል። አብዛኞቹ ከባባድ ፍርዶች ተፈርዶባቸዋል። ምክንያቱም የሚገዙት ሁሉ እያንዳንዱ ንብረት፣ እያንዳንዱ መኪናና እያንዳንዱ መሳሪያ ሁሉም ለየብቻው የተለየ ክስ ነው። ስለዚህ ብዙ ፍርዶች ይደራረባሉ። እያንዳንዶቹ ከመቶ ዓመት በላይ የእስር ቅጣት ተፈርዶባቸዋል። ይህም ማለት የእድሜ ልክ እስራት ማለት ነው። በመጨረሻም ታሪካችን እዚህ ጋር የሚያበቃ ይሆናል። ታሪኩ ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ሌላው ደግሞ በዚህ ታሪክ ላይ የነበረው መንዛዛትና የጊዜ አለመጠበቅ እንዳስከፋችሁ አውቃለሁ። ያ የተፈጠረውን በምክንያት ቢሆንም ይህን ያህል መንዛዛት አልነበረበትም። ለማንኛውም ይቅርታዬን ከልብ አቀርብላችኋለሁ። ኢንሻአላህ አይ ቲንክ እንደዚህ ነገር በድጋሚ አይፈጠርም። በሌላ ታሪክ እስከምንገናኝ ሰላም ቆዩ።